ሰላም ጤና ይስጥልን እንዴት ናችሁ? የአሬክስ መስፍን ዩቲዩብ ተከታታዮች ዛሬ እንግዲህ በኳሊቲ አሹራንስ እና ጉድ ማኑፋክቸሪንግ ፕራክቲስ በሚሉት ለመዳሰስ እንሞክራለን ማለት ነው። ይሄንኛውንም እንግዲህ የምናየው ከኢትዮጵያን ኮንቴክስት ነው ማለት ነው። ስለዚህ በኢትዮጵያን ኮንቴክስት ምንድነው ኳሊቲ አሹራንስ እንዲሁም ደግሞ ጉድ ማኑፋክቸሪንግ ፕራክቲስ የሚለው ምን ነው ይዞ ያለው የሚለውን በስፋት ለመዳሰስ እንሞክራለን። እንግዲህ ከሞላ ጎደል እንግዲህ ይሄ cGMP ብለን የምንጠራው ኳሊቲ አሹራንስ ብለን የምንጠራው ኳሊቲ ኮንትሮል የምንጠራው ኢትዮጵያ ውስጥ ኢምፕሊመንት እየተደረጉ ነው ያሉትና እነዛን እስኪ በተወሰነ ደረጃ እስኪ ለመዳሰስ እንሞክራለን። ይበልጥ ደግሞ በአሬክስ መስፍን በሚለው በቴሌግራም ቻናል ላይ ሰርች አድርጋችሁ ማግኘት ትችላላችሁ። እዛ ላይ አንዳንድ ጥያቄዎችን እዛ ፖስታለሁ ካሁን በኋላ ማለት ነው። ራሳችሁን በዛው እስኪ አያት የምታረጉበት ራሳችሁን መገመገሙበት ማለት ነው። እሷንም በዛው ጆይን እያረጋችሁ በመሳተፍ ትችላላችሁ ማለት ነው። በእርግጥ በዚህኛውም ጥያቄ አለ ወደፊት። ስለዚህ ፈተናው ይድረስ ወደ ፈተናው አካባቢ ይሻላል በሚል ነው እስከዛ ድረስ ቲዩቶሪያሎችን ፕሮቫይድ ማድረግ ስለሚጠበቅብን ነው። ከዛ በኋላ በብዛት ጥያቄዎችን የምንሰራ ይሆናል ማለት ነው። ስለዚህ እንግዲህ ኳሊቲ አሹራንስ ማለት ምን ማለት ነው የሚለውን እንስግኝ። ስለዚህ ኳሊቲ አሹራንስ ስንል እንግዲህ ከዚህ በፊት ለማየት ሞክረናል። ዋይድ ሬንጅ ነው። ስለዚህ ዋይድ ሬንጅ ኮንሰፕት ነው። covering ይላል all matters that individually or collectively influence the quality of product ማለት። ስለዚህ ኳሊቲ አሹራንስ ማለት ኦቨርኦል ነው። ለምሳሌ ኢትዮጵያ አድርጉና ውሰዱ። ኳሊቲ አሹራንስን ኢትዮጵያ ስታረጉ በውስጡ ለምሳሌ ኦሮሚያ ሪጅን አለ፣ አማራ ሪጅን አለ፣ ትግራይ ሪጅን አለ። እነዛን ብለን ስንከፋፍላቸው ደግሞ እንግዲህ ስንፈልግ እነሱን በኳሊቲ ኮንትሮል ማድረግ እንችላለን፣ ስንፈልግ ደግሞ በጉድ ማኑፋክቸሪንግ ፕራክቲስ ስር ካታጎራይዝ ማድረግ እንችላለን። ግን መረዳት ያለባችሁ ኳሊቲ አሹራንስ ማለት ፕሮሰሱ ነው ማለት ነው። ስለዚህ ኦቨርኦሉን ነው ምን ሊያረግልን የሚችል ሊይዝልን የሚችል። ይሄ እንግዲህ አንድ ፕሮዳክት ከመጀመሪያ ጀምሮ እስከ መጨረሻ ድረስ ያለውን ፕሮሰስ በሙሉ ሊይዝልን ሊያጠናልን የሚችለው ኳሊቲ አሹራንስ እንለዋለን። Also it is the sum total of organized arrangement made with the objective of ensuring that medicinal products are of the quality required for the intended use ነው። ስለዚህ አብቱ የውለ ኮላቦሬሽን ለምሳሌ መድኃኒቶች ተሰርተው ተዘጋጅተው ከዛ በኋላ ከፋብሪካ ሲላቀቅ አንድ መድኃኒት ላይብሬት አረገን እንለዋለን። ስለዚህ ላይብሬት ተደረገ በኋላ እስከ ዩዘር ወይም ደግሞ ኢንድ ዩዘር ድረስ ያሉትን ነገሮችንም በብዛት ውስጥ የኳሊቲ አሹራንስ ትልቅ ኮንትሪቢዩሽን የመጫወት አቅም አለው። ሶ ኳሊቲ አሹራንስ therefore incorporate good manufacturing practice plus other part outside the scope of this guide ነው። ስለዚህ ጉድ ማኑፋክቸሪንግ ፕራክቲሶችንም በኳሊቲ አሹራንስ ውስጥ ነው ልናገኛቸው የምንችለው። ሶ the system quality assurance appropriate for the manufacture of medicinal product should ensure that ማድረግ ያለበት አንድ የኳሊቲ አሹራንስ በኢትዮጵያን ኮንቴክስት ምን ነገር መደረግ አለበት፣ ምን ነገር ማካተት አለበት የሚለው እንግዲህ በተወሰነ ደረጃ የከፋፈል ለማየት እንሞክራለን። የመጀመሪያው ምን ይላል? medicinal products are designed and developed in ways that take account of requirement for good manufacturing practice። ስለዚህ በጉድ ማኑፋክቸሪንግ ፕራክቲስ መሰረት አንድ ፕሮዳክት በራሱ መንገድ በተሰጠው ዲዛይን ዴቨሎፕድ ሆኗል ወይስ አልሆነም የሚለውን በጉድ ማኑፋክቸሪንግ ሊያስፈልግ ለጉድ ማኑፋክቸሪንግ ፕራክቲስ በነዛ ውስጥ በትክክሉ ተሰርቷል አልተሰራም የሚለውን ምን ለማድረግ መድኃኒቶችን ሜዲሲናል ፕሮዳክት ዲዛይን የማድረግ እንዲሁም ደግሞ ዴቨሎፕ ማድረግ መቻል አለበት። በምን በኩል? በጉድ ማኑፋክቸሪንግ ፕራክቲስ አማካኝነት ማለት ነው። ይሄ የአንድ ኳሊቲ አሹራንስ በኢትዮጵያን ኮንቴክስት በጣም የሚጠበቅ ነው ማለት ነው። በሁለተኛ ደረጃ ቢሌዳ እንግዲህ ፕሮዳክሽን እና ኮንትሮል ኦፕሬሽን አር ክሊርሊ ስፔሲፋይ ኤንድ ጉድ ማኑፋክቸሪንግ ፕራክቲስ አዶፕትድ መሆኑ። ስለዚህ ፕሮዳክሽኖቹ እነዚህ ፕሮዳክሽን ስንል እንግዲህ መድኃኒቶቹ ለምሳሌ የፎርሙሌሽን ብለን የምንጠራቸው ነው። ሶሊድ ፕሮዳክሽን ይኖራሉ፣ ሰሚ ሶሊድ ፕሮዳክሽኖች ይኖራሉ፣ ሊኩዊድ ፕሮዳክሽኖች ይኖራሉ። ስለዚህ እነዛ በተፈለገው በተሰጠው ኤስኦፒ መሰረት ስታንዳርድ ኦፕሬቲንግ ፕሮሲጀር መሰረት ክሊር ስፔሲፋይ ሆነው ተደርገዋል ወይ? በእነዚህ ውስጥስ ጉድ ማኑፋክቸሪንግ ፕራክቲስ ኢምፕሊመንት ሆኗል ወይ የሚለውን
ኢትዮጵያ ኢምፕሊመንት የምታረጋቸው ነው ሲ ለሶስተኛ ደረጃ ደግሞ ማኔጀሪያል ሪስፖንሲቢሊቲ አር ክሊርሊ ስፔሲፋይድ ሆኗል ወይ ስለዚህ ማኔጀሪያል እያንዳንዱ የራሱን የቻለ ሪስፖንሲቢሊቲ ያለው የኳሊቲ ኮንትሮል ዲፓርትመንት አለው የፕሮዳክሽን ዲፓርትመንት አለው ለነዛ የሚሰጣቸው ስፔሻሊ እንግዲህ ይሄን ስንል እንግዲህ ከሮ ማቴሪያል እስከ ፊኒሽድ ፕሮዳክት ድረስ ያለው በሙሉ ክሊር የሆነ ሪስፖንሲቢሊቲ ላይ የተመሰረተ ኃላፊነት እንዳላቸው እንደሌላቸው ፊልተር የሚደረግበትን ነገር ነው የሚያሳየን ማለት ነው እንግዲህ ይሄ በኢትዮጵያን ኮንቴክስት ነው እየነገርኳችሁ አሉት በደንብ እንድታቁ ስለፈለኩ ነው በአራተኛ ደረጃ arrangement are made for the manufacturer ስለዚህ made for manufacturer supply and the use of correct starting and packaging material ስለዚህ including እንግዲህ የራሱን የሆነ ቴክኒክ አለው በማኑፋክቸረር ውስጥ እንግዲህ የራሳቸው የሆነ የሰፕላይ ሲስተም ይኖራቸዋል እንዲሁም ደግሞ እንግዲህ የፓኬጂንግ ማቴሪያሎችም እንግዲህ እነዚህ ፕራይመሪ ፓኬጂንግ ማቴሪያል ሰከንደሪ ፓኬጂንግ እና ተርሸሪ ፓኬጂንግ ማቴሪያል ብለን እንጠራቸዋለን እነዛ ከመጀመሪያ ጀምሮ እስከ መጨረሻ ከማኑፋክቸር ተደርጎ ሰፕላይ ቀጥሎ በሰፕላይ ሲስተም ውስጥ አልፎ እስከ ዩዘር ድረስ ያለውን ነገር በደንብ አድርጎ አሬንጅመንቱን ፊልተር መደረግ አለበት ብሎ ነው የሚያምነው እንግዲህ የኢትዮጵያ የኳሊቲ አሹራንስ ሌላው all necessary control intermediate product and any other in process control and validation are carried out ይሄ እንግዲህ አንድ መድኃኒት በሶስት ነገር ውስጥ ያልፋል የመጀመሪያ ከሮው ማቴሪያል አንስቶ እስከ በኢንተርሚዲየት ወይም ደግሞ በኢን ፕሮሰስ ከዛም እስከ ፊኒሽ ፕሮዳክት ድረስ ያሉትን ራሱን የቻለ ቫሊዴሽን ስቴፕ አላቸው በነዛ ቫሊዲቲ መሰረት ኤ ቫሊዲቲ ቼክ እየተደረገ ሁሉም የቫሊዲቲ ቼክ ተደርጎ ክላሪፋይ ተደርጓል ቬሪፋይ ተደርጓል የሚለውን በኢትዮጵያ በኳሊቲ አሹራንስ ውስጥ ትልቅ ቦታ የሚሰጥ ነው when the finished product is correctly processed and checked ነው ስለዚህ finished product ስንል እንግዲህ መጨረሻ ነው finished product ላይ ነው እንግዲህ እነዚህ ፓኬጂንግ ማቴሪያሎችን የምንጠቀመው ስለዚህ በእነዛን ጊዜ በፊኒሽ ፕሮዳክት ጊዜ ያሉትን ኮሬክትሊ ፕሮሰስድ ተደርጓል ወይ እንዲሁም ደግሞ ቼክ ተደርጓል ወይ ይሄ እንግዲህ በተቀመጠው SOP standard operating procedure መሰረት ማለት ነው እነዛን ነገሮች ማለፋቸውን የኢትዮጵያን ኳሊቲ ኮንትሮል የኢትዮጵያን ኳሊቲ አሹራንስ ትልቅ ኮንትሪቢዩሽን ይጫወታል so medicinal products are not sold or supplied before an authorized person has certified that each production batch has been produced and the control in accordance with the requirement of the marketing authorization and other regulation relevant to the production control and release of medicinal products ስለዚህ ራሱን የቻለ ፕሮሰስ አለው ራሱን የቻለ ሂደት አለው ስለዚህ በእነዚህ ሂደት ውስጥ መድኃኒቶቹ ሰፕላይድ ከመደረጋቸው በፊት ሶልድ ከመሸጣቸው በፊት የሚያስፈልገውን የአውቶራይዝድ የሆነ ፐርሰን የሆነ ህጋ የሆነ ሰርቲፋይ አድርጎታል ያ ሰርቲፋይ ካደረገው በኋላ በየትኛው መሰረት በተሰጠው ሪኳየርመንት መሰረት እነዛን ነገሮች ስፔሻሊ ለምሳሌ በባች ነምበር እያንዳንዷን ባች ነምበሮች አይቶ ኳሊቲ ኮንትሮልን ቼክ አድርጎ ለቆታው ላይ ያ መድኃኒት የሆነ ሀፕን ቢያረግ እነዛን ነገሮች ሙሉ ዕውቅና ሰጥቶታል መንግስት የሚለውን በሙሉ የሚያጠና ይሆናል እስከ ድረስ ማለት ነው ፕሮዳክቱ ሪሊዝ እስኪሆን ድረስ ራሱን የቻለ SOP ያለ እነዛ ደግሞ እንግዲህ መንግስት አካላት አውቶራይዝድ የሆነ በቂ የሆነ ቼክ ካደረገ በኋላ ሁሉንም ዕውቅና መስጠት አለበት ይሄ እንግዲህ ፎሎ ነው እንግዲህ ያወራው ያለው እየተነጋገርን ያለ ነው ስለ ኳሊቲ አሹራንስ ኢትዮጵያ ነው ይሄን ስንል እንግዲህ በውስጡ እንግዲህ ጉድ ማኑፋክቸሪንግ ፕራክቲሶች እና SOPዎች ትልቅ ኮንትሪቢዩሽን ይጫወታሉ መጨረሻው satisfaction arrangement exists to ensure ይላል satisfaction arrangement exists to ensure as far as possible that the medicinal products are stored appropriately stored ሆኗል ወይ distributed ሆኗል ወይ እንዲሁም ደግሞ በአግባቡ በኳሊቲው መሰረት ሃንድል ሆኗል ወይ የሚለውን ነገር በውስጡ ይይዛል ይሄ እንግዲህ ሊሆን የሚችለው throughout the process of the product ነው እንግዲህ ይሄ ማለት
እንግዲህ ያንዳንዱ ኳሊቲ እንግዲህ ሼልፍ ላይፍ ትልቅ ኮንትሪቢዩሽን የመጫወት አቅም አለው ለምሳሌ the procedure for self inspection and quality audit ይኖራሉ which regularly appraise the effectiveness and applicability of the quality assurance systems እነዛ ነገሮች መኖራቸውን እስከ satisfactory ሀብቱ the customers ሊሆንም ይችላል እስከዛ ድረስ ያሉትን ነገሮች እንግዲህ በደንብ አድርጎ መከታተል መያዝ የሚኖርበት እንግዲህ አንዱ የኳሊቲ አሹራንስ ነው ወደ good manufacturing practice ስንመጣ ደግሞ good manufacturing practice ማለት a part of quality assurance ነው ብያቸዋለሁ that ensures that medicinal products are consistently produced in the control to the quality standard appropriate to their intended use and as required by the market authorization product specification ላይ መሰረት በማድረግ እያንዳንዷን የመድኃኒቱ በማኑፋክቸር ውስጥ የሚደረጉትን ፕሮሰሶች በኳሊቲውን ጠብቆ የኳሊቲውን ስታንዳርድ ጠብቆ ራሱን የቻለ ፕሮሲጀሩን ጠብቆ የሚንቀሳቀስ ከሆነ አንተን እስከ ከስተመር ዩዘር ድረስ ያለው ነገር ሊያሟላ የሚችል ይሄም ብቻም ሳይሆን even authenticated መሆኑንም እነዛ ነገሮች እንደ identify ማድረግ ትልቅ ድርሻ አለው so good manufacturing plan concern with both productionዎችም ላይ እንዲሁም quality control ላይ ትልቅ ይጫወታል ማለት ነው ይሄን ስንል እንግዲህ ፕሮዳክሽኖች ላይ እንግዲህ ያንዳንዱን ፎርሙሌት የምናረጋው ማለት ነው መድኃኒቶቹ የምናመርትበት ምን ይዝበት ፕሪፐር ምናረግበት በነዛ ላይ ትልቅ ድርሻ ይጫወታል ይሄ ብቻም ኳሊቲ ኮንትሮሉንም ቼክ እስኪያደርግ ድረስ እነዚህ ላይም ኮንሰርን ያደርጋል good manufacturing practice ምን የምንጠራው ማለት ነው ስለዚህ ፕሮዳክሽኑንም ኳሊቲ ኮንትሮሉም ትልቅ ድርሻ ይጫወታል ማለት ነው the basic requirement of good manufacturing practice are that ይላል የሚያስፈልጉ requirement ይላል all manufacturing processes are clearly defined systematically reviewed in light of experience ስለዚህ ሁሉም በማኑፋክቸሪንግ ፕሮሰስ ውስጥ ያሉ ክሊር የሆነ ዲፋይን የሆነ መረጃ ሲስተማቲካሊ በሆነ መንገድ ማግኘት እያንዳንዷን ነገር ኢቭን ማኑፋክቸሪንግ እንግዲህ እስከ ሜዲሲናል እነዚህ ፕሮዳክቶች የሚያስፈልጉትን ኳሊቲዎች ለዛ ኳሊቲ የሚያስፈልጉ ሮ ማቴሪያል ሊሆን ይችላሉ ፐርሰናል ሊሆን ይችላሉ ብዙ ነገሮች ይኖራል እነዛም በሙሉ ምን ማድረግ አለበት ቼክ ማድረግ አለበት እንዲሁም ደግሞ ቬሪፋይ ማድረግ አለበት ማለት ይሄንን እንግዲህ within specification እስከነ ስፔሲፊኬሽናቸው ነው እንግዲህ ይሄን ስፔሲፊኬሽን ስንል እንግዲህ አንተ ማርኬት አውቶራይዜሽን ጋር ያሉትን በሙሉ በትልቅ በማኑፋክቸሪንግ ፕሮሰስ ውስጥ ትልቅ የሆነ ድርሻ የሚጫወት ትልቅ አቅም ያለው በመድኃኒቶቹ መመረት ላይ good manufacturing practice ነው even በሁለተኛ ደረጃ critical step of manufacturing process እንግዲህ critical የሆኑ ስቴፖች አሉ ለምሳሌ አንዳንድ free from microorganism ተብሎ meats መረቱ ፕሮዳክቶች አሉ እነዛ ላይ ጥንቃቄ የሚያስፈልግ ነገር አለ እነዛ ነገሮችን እንዲሁም ደግሞ validation ፕሮሰሳቸው ላይ የሚያስፈልግ significant የሆነ ለውጥ እንዲኖር የሚደረግ ከሆነም እነዛ ላይ ትልቅ ድርሻ ይጫወታል ስለዚህ good manufacturing process ብለን ምንጠራ በማኑፋክቸሪንግ ውስጥ የሚከናወኑ ሲስተሞች ናቸው እዛ ውስጥ የሚከናወኑ ስራዎችን ነው በብዛት ሊይዝ የሚችለው ይሄን ስላችሁ ታዲያ እያንዳንዷን በዛ ውስጥ ያለችውን ፕሮዳክሽን ይዛል እያንዳንዷን በዛች ውስጥ ያለችውን የምትፈጸመውን ኳሊቲ ኮንትሮሏ በሙሉ ሊሰራ ሊቆጣጠር የሚችለው good manufacturing process ብለን ነው ሌላ all necessary facility for good manufacturing are provided including ስለዚህ ሁሉም የሚያስፈልጉ በጉድ ማኑፋክቸሪንግ ፕራክቲስ ውስጥ ምንድናቸው እንግዲህ መጀመሪያ appropriate qualified and trained person ያስፈልጋል ስለዚህ ይሄንን ኢምፕሊመንት ለማድረግ እንግዲህ ፕሮዳክሽን እና ኳሊቲ ኮንትሮል ላይ ጥሩ ነገር እንዲኖር ለማድረግ ትልቅ አቅም እንዲኖር ለማድረግ እንግዲህ አንዱ ኳሊፋይድ የሆነ የተማረ አክሬዲትድ የሆነ ፐርሰናል ነው የሚያስፈልግ በጣም የሰለጠነ በጣም ኳሊፋይድ ሆነ ከስራው ጋራ ፊት ማድረግ የሚችል ሰው ማለት ነው በሁለተኛ ደረጃ እንግዲህ adequate premises and spaces ነው ስለዚህ adequate የሆነ premises ምን ያህል premises እንደሚያስፈልግ ምን ያህል ስፔሶች እንዳሉ እነዛን ነገሮችን በደንብ አድርጎ ዲተርማይን ያደርግልናል GMP እንዲሁም suitable equipment and services ነው እንግዲህ ምን ተጠቀመው ኢኩዊፕመንቶችም አሉ እንዲሁም ሰርቪሶችንም እነዛንም ይዞን ያለው
correct materials እንዲሁም container levels እነዛ በሙሉ በማኑፋክቸሪንግ good manufacturing practice ውስጥ የሚካተቱ ናቸው እንዲሁም approve procedure and instruction እንዲሁም ፕሮሲጀሮቹን approve የሚያደርግ ሰው ቼክ አድርጎ verify የሚያደርግ እንዲሁም ኢንስትራክሽኖችን በሙሉ ሊይዝልን የሚችል ነው so instruction and the procedure are written in instruction form ነው is in clear and unambiguous language ነው ስለዚህ ክሊር ሆነ ማንንም ሰው ማንኛውም አካል በቀላሉ መረዳት ማወቅ እንዲችል ተደርጎ የተሰራ በማይከብድ መንገድ በቀላሉ ሰዎች አንደርስታንዲንግ ሬታቸውን እንዲጨምር የሚያደርግ መሆን አለበት እንዲሁም ኦፕሬተር are trained to carry out procedure correctly ስለዚህ እነዚህ ኦፕሬት የሚያደርጉት እንግዲህ even እነዚህ ማኑዋሊ ልንጠቀም እንችላለን ወይም ደግሞ መካኒካሊ ከሆነ ስፔሻሊ መካኒካሊ ላይ እንግዲህ ብዙ ጊዜ መድኃኒቶች ስንሰራ በቀላሉ የሰለጠነ ልክ አንድ መኪና የሰለጠነ ሹፌር መንዳት እንደሚጠበቅበት ሁሉ መድኃኒቶቹንም ፕሪፐር የሚያደርግ ፎርሙሌት የሚያደርግ ሰው በጣም የሰለጠነ በቀላሉ ኦፕሬት ማድረግ የሚችል ሰው መሆን አለበት ነው የሚለው ሪካርድ are made manually and by recording instrument ስለዚህ ሪካርዶችም ያስፈልጋሉ የሚሰተረከንቱኖች ያሉ ማኑዋሊም ሊሆን ይችላል ወይም በኢንስትሩመንት ሊሆን ይችላል ዱሪንግ ማኑፋክቸረር ሊሆን ይችላል ይሄን ዴሞንስትሬት በመናረግበት ሰዓት ፕሮሲጀሮች ኢንስትራክሽኖች አሉ እነዚህ ሁሉ የተደረጉ even ከኳንቲቲ አንስቶ እስከ ኳሊቲ ኦፍ ፕሮዳክቶች ኤክስፔክት የተደረጉ እነዛ ጥሩ ይኖራሉ መጥፎ ይኖራሉ እነዛ ነገሮች በሙሉ ሪካርዲንግ እንትን ሳውንድ ያስፈልገናል ነው any significant deviation are fully recorded and investigated መደረግ አለበት ይሄ እንግዲህ ለቀጣዮቹም ትምህርት እንዲሆን እነዛን ስህተቶችም ማረም ይኖርብን በእነዛ ነገሮች የሰራናቸው በሙሉ ይሁን ኤክስ የሚባል ቢመጣ በቀላሉ እንዲያውና አንደርስታንድ እንዲያደርግ ያለውን ችግሮችንም ኢቫሉዌት መደረግ ያለብን ነገር እንትካለም ኢቫሉዌት እንዲያደርግልን ነው record of manufacturing including ለምሳሌ distribution which enables the complete history of batch to be traced የተደረገው distribute ሲደረግ የትኞቹ ባች እንደወጡ and retain in comprehensible and accessible formoች ይኖራሉ the distribution ለምሳሌ wholesaling ሊሆን of the product minimize any risk of their quality control ለሚለን a system is available to recall any batch of product አስፈላጊ ከሆነ ይሄ ሪኮል ምናረግበት ለምሳሌ የኳሊቲ ዲፌክት ካለ በቀላሉ መድኃኒቱ ሪኮል ስለምናረግ ባች ፕሮዳክቶች ነው from sale or supply ይሄ በደም ክሊር መሆን ተደርጎ መቀመጥ ያለበት ነው availability መቀመጥ ያለበት ነው ማለት ነው complain about the market product are examine ከሆነ ለምሳሌ ከፕሮዳክቱ ጋራ ያለ ቅሬታዎች ካሉ እነዛ ነገሮችን የኢቭን እንግዲህ cause of quality defectም ካለ ኢንቨስቲጌት እንዲደረግ appropriate measurement እንዲወሰን በማድረግ ዲፌክት ሆኖ እንደገና occurrence እንዳይፈጠር ለመከላከል ማለት ነው ኦቨርኦል እንግዲህ የጂኤምፒ ላይ ሞር ፎከስ ያደረግንበት ከኳሊቲ አሹራንስ እንግዲህ ስለ አባትየው ሳናወራ ወደ ልጅየው ስለማንመጣ ነውና እንግዲህ ስለዚህ ከኳሊቲ አሹራንስ ጀምረን እንዲሁም ደግሞ እስከ ጉድ ማኑፋክቸሪንግ ፕራክቲስ ድረስ ያሉት እንግዲህ ምን እንደሚመስሉ እንግዲህ አጠር ባለች መንገድ ለመግለጽ ሞክሬያለሁ ነገር ግን እሱ በጣም ብዙ ነው ከፕሪሚሲስ ጋራ ለምሳሌ ብናነሳ ከኢኩዊፕመንት ጋራ ብናነሳ በጣም ሰፋ ያለ ስለሆነ ከፕሮዳክቱ ጋራ ብናነሳ ጉድ ማኑፋክቸሪንግ ፕራክቲስ በጣም ረጅም ነው ከዛ አንፃር በጣም አሳጥሬ ቀመመንተን ያደርኳት በኢትዮጵያ ደግሞ ምን ነገሮች ትኩረት እንደሚደረግ የሚለውን በዚህ ላይ ለመዳሰስ ሞክረናል ኦቨርኦል እንግዲህ ይሄን ይመስላል እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ አዲስ ከሆናችሁ ሰብስክራይብ ላይክ ሼር ማድረግ አቹን አትርሱ መልካምነት ለራስ ነውና ይቆየን ቻው